ቤተሰቦች ሰላም ናችሁ? እንዴት ናችሁ? እስከዛሬው ቪዲዮ ተቀማችሁ ላይክ ሼር ሰብስክራይብ አድርጉ። ዛሬ ደግሞ እንዴት ብሎ ጥርሶች እንደሚወጡ ጥርስ የሌላቸው ነው ቀንቱን የዉስጥ ጥርስ እንዴት አድርገን ብረቶች በስተን በፑንታ ጥርስ እንዴት እንደምናወጣ አሳያችኋለሁ። 10 ቁጥር ጥርስ እንዴት እንደሚወጣ ነው ማሳያችሁ። እቺ 10 ቁጥር ጥርስ ማውጫ ቡለድናት እንደምታዩት እዚህ ጋር መያዣ አላት። ከላይ መያዣዋን አቶሜድ እንዴት እንደሚሰራ መጀመሪያ ያሳያችኋለሁ። ከዛ በአምስት ቁጥር ፑንታ በመብሳት በዚህ ጥርስ አውጥቼ እንዴት አድርገን 10 ቁጥር ፒን እንዴት አድርገን እንደምናስር ያሳያችኋለሁ። ወደ ቪዲዮ እንሄዳለን። እቺ እንደምታዩት 10 ቁጥር ጥርስ ማውጫ ቡለናት እሷን ትወርክ የሚያደርጋት ማሽን አለ እዚህ ጋር የሚገባ እሱን ሞዲፊክ ቤታችን መስራት ከመግዛት እንዴት አድርገን እንደምንሰራ ነው። እቺን በዚህ ሳይዝ በማሽን እንቆርጣታለን። የሳይክል ፔዳል ናት፣ ያረጀ የሳይክል ፔዳል ተበያይዷል በየቦታው። ከዛ እንደምታዩት እዚህ ጋር እንዲገባ አድርጌዋለሁኝ። እቺን ከቆረጥን በኋላ እንደዚህ ትገባልናለች። ወደዚህ እየወጣ እንዳያስቸግረን እንደነዚህ አይነት ፊያታ ነገሮች በማምጣት እዚች ጋር እንበይድና መጨረሻ ስራውን እንሞክራለን። እስኪ አብረን እንደምታዩት እቺ አራት ማዕዘን የአልጋ ቡለን ናች። እሷን እዚህ ውስጥ ትገባልናለች፣ እንደዚህ መጣበቢያ። ከዛ ይሄ እንደዚህ ስለምትገባልን እዚህ እችንም በይዳትና በኋላ በግራይንደር እናነሳታለን። አያት በትክክል ይዛልናለች። አሁን ማዞር ትችላለች። እቺን አሁን በከተር እንቆርጣታለን። ማሽናችን እናስነሳና እንደምታዩት እቺ ቁጥሯ ከታየቻችሁ እዚህ ጋር 5 ቁጥር ትላለች። 5 ቁጥር ቡለን ነው የምንጠቀመው። 10 ቁጥር ቡለኖች እንዲገቡልን የምናደርገው በ6 ቁጥር ፑንታ ነው የምንበሳው። ቀጥታ ዝም ብለው እንዲገቡልን ቀዳዳውን ከፈለግን ግን አሁን ጥርስ ልናወጣለት ስለሆነ ትንሽ ስጋ እንዲኖረው ስለምንፈልግ በ5 ቁጥር ፑንታ እንበሳና ከዛ ጥርስ ስናወጣ ጥርሱ ወደ 10 ቁጥር ይቀይርልናል ማለት ነው። ፑንታችንን ድሪል እችን ጋር ካስገባን በኋላ ድሪል ማሰሪያችን እናጥብቃለን። ፑንታ ማጥበቂያዋን ይሄ በደንብ ማጥበቅ ይኖርበታል። እንደምታዩት ከዛ እስኪ እንሞክር፣ ብዙ ቦታዎች ላይ እንሞክራለን። መጀመሪያ እንብሰው።
እንደምታያት ያት ቀደናል አሁን ጥርሱን ስናወጣ ነው ማሳያችሁ ጥርስ ማውጫው ይችናት ቀድ ማሳያችኋለሁ እኔ እንዲሁም ቀደም በየቪዲዮ ቪዲዮ ላይ እንዴት እንደሚሰራ ያሳየኋችሁ እቺ ጥርስ ማውጫዋን ሪፎርስ አርጎ የሚያዘወራት የሰራዋት ናት በሷ እስኪ ጥርስ ይያወጣን እና ያለና አብረን እንደዚህ በማድረግ ጫን ይያልን እና ዞሮዋለን በጥንቃቄ ነው ማዞሪን የሚኖርብን ወደዛ ወደዚህ እንዳይጣመመብን እንደምታዩት ጥርስ አውጥተን ጨርሰናል እንፈቷለን ከፈታን በኋላ እስኪ 10 ቁጥር ቡለናችንን በማምጣት እንሰርበት እስኪ ይዛል ወይ ያይዝም የሚለው እንየ ይሄ በትክክል 10 ቁጥር ቡለን መታሰረ ይሄው አይወጣም እስኪ እናጥብቀው አስር ቁጥር መፍቻ በመጠቀም አጥበቅ እንችላለን ይሄ እንደፈለግን ይሄ እንደዚህ በማድረግ ፑንታዎችን እናንተን በመጠቀም እቺ ጥርስ ማውጫ 3ቱ ኮምፕሌት ሆና ነው የምትሸጠው እንደምታያት አያት እንደዚህ ሆና ነው የምትሸጠው 3ቱ ባንድ ላይ ሆኖ 180 ብር ናት ቀላል ናት ፑንታዋን ደሞ ዳያያችኋል ኦሪጅናል አፉንታና 50 ብር ነው የምትሸጠው በንገዛት ይሄ ብዙ ብረት ተበሳልናለች እንደዚህ ያረጋግን በዚህና በዚህ በመጠቀም ብቻ 10 ቁጥር ጥርስ ማውጣት እንችላለን ከፍ ያረግነው ስንሄድ 13 ቁጥር ስንል ለ13 ቁጥር የሚሆኑ እነዚህን ጥርሶችን ገዛለን ፑንታውን ለ13 ቁጥር የሚሆነው 8 ቁጥር ፑንታ ነው የምንጠቀመው 7 ቁጥርን ፑንታ በመግዛት በ7 ቁጥር ፑንታ በመብሳት 13 ቁጥር ቡለን ጥርስ ማውጫ የዉስጥ ጥርስ ማውጫ በመግዛት ጥርስ ይያወጣን ቡለን ሳንገዛ የቡለን ኦክሲጅናችንን መቀነስ እንችላለን የፈለገናቸው ብረቶች ላይ እዚህ ጋር አሁን ለምሳሌ ይሄን ቡለን እንዲታሰር ለማድረግ ወይ ዳዶ መበየር ነበረብኝ ግን ዳዶ ከመበየድ ራሱ ጥርስ እዛው ላይ እንዲወጣለት ማድረግ ይችላል ሌሎችንም ነገሮች ላይ ማድረግ እንችላለን ለምሳሌ ቀደም ብዬ ሰራሁት አለ ይሄን ልዩት ወፍራም ብረት ነው እንደምታዩት ጥርስ ቀድም ያወጥቼለታለሁ እዚህ ጋር ሱን ጥርስ እስኪ ከዚህኛው እንፍታና ሲታሰር ራሳያችሁ ማንኛውም ቡልብት ብረት ላይ ጥርስ በማውጣት መስራት እንደምንችል ነው የሚያሳዩ ለምን ይሄን ብረት መግዛት ይሻላል አሁን ብረቱን ገዝቶ እዚሁ ቤታችን በስንሰራው ቀላል ነው በመፈልገውም ሳይዝ ነው እናገኘው አይነቀነቅም ቀድሜ የሰራሁት ነው ቀደም እንደበሳውተ በመብሳት ከዛ ጥርሰና ያወጣውለት ሌላ ምንም የሰራሁት ነገር የለም ይሄን ይመስላል ቪዲዮ ላይክ ሰብስክራይብ ሼር አድርጉስኪ